بسم الله الحمد لله والصلاة والسلام على رسول الله صلى الله عليه وسلم. አሁን እዚህ ጋር ከወንድሞቻችን ጋር አንዳንድ ጥያቄዎች ስላሏቸው ከነሱ ጋር አጠር ያለችን ቆይታ በውይይት መልክ እናደርጋለን። እንሻላ እንግዲህ ጥያቄን ከምን እንደሚጀምሩ ከነሱ ነው እናዳምጠው። ሌሎች ወንድሞችም አሉ። ምንድነው ያላችሁ ጥያቄ በዲን በኩል በነጻጸር ላይ እንደዚህ በመናረገው ዳዕዋ ዙሪያ ያላችሁ ጥያቄ ካለ አጠየቅ ይቻላል። ቢስሚላህ ብዙ ጊዜ ጥያቄዎችን ስናነሳ የእናንተ ሙስሊሞች የአላህን አንድነት ነው እኛ እናነሳ ሁሉ ጊዜ የኛ ፈጣሪ አላህ አንድ ነው ብለን ነው እናምነው የነሱ ኮንሰፕሽን ደግሞ እነሱም አንድነቱን ያምናሉ የእግዚአብሔርን አንድነት ግን ደግሞ የተለያየ ማንነት ይሰጡታል አብ ወልድ መንፈስ ቅዱስ በማለት በሶስት ይከፍሉታል ማለት ነው በሶስትነት ውስጥ ያለ አንድነትን ያምናሉ እነሱ በውስጣቸው እኛ ደግሞ በዛ እናምናለን አላህ አንድ ነው ነው ምንለው አላህ አንድ ነው ስንል አላህ ደግሞ በቁርአን ላይ የሚገልጻቸው የራሱ እኛነት አለ እኛ ብሎ የሚገልጻቸው የቁርአን አንቀጾች አሉ በዛ ምላሽ ስንሰጥ አላህ እንዴት ነው እኛ ያለ አንድ ነኝ የሚለው የሚል ሐሳብ ያነሳሉ። እዚህ ጋር አንድ ነኝ ይላል እዚህ ጋር ደግሞ እንዴት ነው እኛ ያለ ብሎ የሚገልጸው የሚለውን ጥያቄ ያነሱብናል። ለዛም ይሁን ምላሽ ነው እንፈልጋለን። ቢስሚላህ ራህማን ራሂም እዚህ ላይ በመጀመሪያ ደረጃ አላህና እግዚአብሔር አንድ ናቸው የሚል አስተሳሰብ ያለው ሙስሊም ካለ እጅግ በጣም ተሳስቷል። እጅግ በጣም የራቀ ልዩነት ነው ያለው። በሁለተኛ ደረጃ በሶስትነት ውስጥ አንድነት መኖሩን ያምናሉ የሚለው ይሄ በዚህ አይነት መልኩ እምነት የለም በመጀመሪያ ደረጃ ፈጣሪ አንድ ነው ከተባለ በኋላ ወደ ሶስትነት የሚቀየርበት ሁኔታ ስለሌለ በሶስትነት ውስጥ አንድነት አለ የሚለው እምነትም ራሱ ተቀባይነት የለው ምክንያቱም ይሄንን አምላካችን አላህ በቁርአን በሱረቱል ኢኽላስ ቁርአን ምዕራፍ 112 ላይ ቁል ሁወላሁ አሐድ አላሁ ሰመድ ለም የሊድ ወለም ዩለድ ወለም የኩን ለሁ ኩፉወን አሐድ ብሎ በገለጸበት ቦታ ላይ ይሄንን በደንብ ስለሚያብራራ ነው የአላህ አንድነት እዚህ ጋር በግልጽ ቁጭ ብሏል ከዛ በኋላ ሶስትዮሽን አንሄድም ወደ እኛ ወደሚለው የመጣን ከሆነ እንደ አረብኛ ንግግር ሰዎች ራሳቸውን ለማክበርም እኛ ይላሉ እኛነትን ለቁጥርም ይጠቀሙበታል ለፍጡራን ማለት ነው ለፈጣሪ ግን ለክብሩ ብቻ ነው ኢናነት የተገባው ኢና ነህኑ ነዘልነ ዚክር ኢና አዕጠይናከ አልከውሰር ኢና አንዘልናሁ ፊ ሌይለት አልቀድር ተመሳሳይ የሆኑ የቁርአን ምዕራፎች ውስጥ እንዲህ አይነት አገላለጾች አሉ። ይሄ ተዓዚመ ነፍስ ነው ማለት ነው። ራስን ማላቅ አላህ ራሱን ያላቀበት ንግግር ነው። ሰዎች በግለሰብ ደረጃ እንደዚህ ማለት አይችሉም። በዚህ የሚያበቃ የሆነ ክብር የለውም የሰው ልጅ። ይህ አይነቱ ክብር የዚህ አይነቱ ክብር መገለጫው ንግግር ለአላህ ብቻ ነው የሚገባው ማለት ነው። እና ታዲያ ከማጋር ሆኖ ነው እሺ እናንተ እኛ የሚለውን ነህኑ የሚለውን እኛ ነው ብሏል። ስለዚህ ለቁጥር ነው ካሉን ክርስቲያኖችን ምን ጠይቃቸው ጥያቄ አለ? እነማ ማናቸው ቁርአን ውስጥ ሶስትዮሽነት አላቸው የምትሉት እነማንን ቁጥራችሁ ነው ብለን ጠይቃለን። ቁጥር አልተገደበም ቁርአኑ ላይ ኢና ብቻ ነው የሚለው ለክብር ነው ተብሎ ተገልጿል በቂያችን ነው ካልን በኋላ የለም አይደለም የሚሉ ከሆነ ኦኬ ቁጥሩልን ነው የምንለው። ሲቆጥሩልን በሶስት የሚገደቡ ከሆነ አንስማማ ምክንያቱም ገደብ የለም በ30ም ቢወስኑ አንስማማ ከአንድ በላይም ቢጠሩ አንስማማ ማለት ነው። ለምን ቁርአኑ ቀድሞ መልስ ስለሰጠ ማለት ነው። ወደ ባይብሉ ራሱ ብትሄዱ እኮ ዘፍጥረት ምዕራፍ 1 26 ላይ ምንድነው የሚለው? እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር አለ ይላል። እንፍጠር ስላለ ብቻ ምን ብለዋል? ቁጥር ሰጡን እነሱ ለሶስትዮሽ አደረጉት። እንፍጠር የሚለው አሁን ለፈጣሪ መገለጫ ነው የሚሆነው? አዎ። እንዴት? አብም ወልድም መንፈስ ቅዱስም ሶስቱም አንድ ናቸው ስለሚል። እሺ እዛ ቦታ ላይ የሶስትዮሽ ገደብ አለ ወይ? የለም። አብ ወልድ መንፈስ ቅዱስስ ብሎ ገልጿል ወይ? አልገለጸም። አብ ወልድ መንፈስ ቅዱስ አስተምሮት የተጀመረው መቼ ነው? ከኒቅያ ጉባኤ፣ ከኤፌሶን ጉባኤ፣ ከቆስጠንጢንያ ጉባኤ፣ ከሎዶቅያ ጉባኤዎች ከአንዱ ጉባኤ ነው የስላሴ አስተምሮት የተፈበረከው። የዘፍጥረት መጽሐፉ የሙሴ ሕግ ዘመን ነው። በዛን ጊዜ ወልድ የት ነበርና ነው አብ ወልድ መንፈስ ቅዱስ ሶስቱም አንድ ናቸው ተብሎ በእኛነት የተገለጸው ብለን እንጠይቃለን። ኢየሱስ የዛን ጊዜ አልተወለደም። ይሄ ደግሞ ጥቅስ የተጠቀሰው በአዲስ ኪዳን ላይ ሳይሆን በብሉይ ኪዳን በሆነ በኦሪት መጽሐፍቶች ውስጥ ነው። ዘፍጥረት የኦሪት መጽሐፍ ነው። ከአምስት ኦሪት መጽሐፍቶች ውስጥ አንዱ ነው። ምዕራፍ 1 ቁጥር 26 ሰውን በመልካችን እንደምሳሌያችን እንፍጠር አለ ሲባል
ኢየሱስም አለበት የሚሉ ከሆነ ኢየሱስ ገና አልተወለደም አልነበረም በዛት አይ በመጀመሪያ ቃል ነበር ወደዛ አትሂዱ በመጀመሪያ እንላለን እንጂ ወደዛ አይነቱ ካልኩሌሽን ከሄድን ራሱን ተጠብቀን እንመጣበታለን ቃል የተባለው ምንድነው ቃል ማለት ምን ማለት ነው ስጋ ማለት ምን ማለት ነው ሰው ማለት ምን ማለት ነው መንፈስ ማለት ምን ማለት ነው የሚለው ላይ ስንገባ ነው ወደዚህ ውይይት የምንገባው እንጂ አሁን ላይ ግን አብ ወልድ መንፈስ ቅዱስን ለመግለጽ የዘፍጥረት 1:26 ጥቅስ ማምጣት አይቻል በክርስቲያኖች ከልክል ነው እኛ ከልክለናል እንዴ ተገድቧል ማለት ሌላ ጥያቄ ካለ ኡስታዝ ቢስሚላ ባለፈው ከዚህ ርዕስ ወጣ በሚል ነበር የነበረውና ባለፈው በተደረገው እዚህ ሀዲያ ላይ በተደረገው ሂደት በጣም ብዙ ያክፍሮት ኃይላት ተከታተላችሁ ነበር ኢትዮጵያ እንት ሙስሊሞቹን በጣም ያጠቁበት ሁኔታ ነበርና ያ ነገር አሁን ላይ እምን ላይ እንደሚደርስ ኡስታዝ ገለጻ በታረግልኝ ደስ ይለኛል ሙስሊሞችን ምን ማድረግ ሙስሊሞችን በእምነታቸው ዙሪያ በጣም ጫና ተደርጎባቸው እኛን ካልተቀበላችሁ ኢየሱስን ካልተቀበላችሁ አትደግሙ በጉልበት በኃይል ፈነካክቷቸው መታከሚያ እንኳን እስኪያጡ ድረስ ሁሉ ነገራቸው የራሳቸው በሆነበት መንገድ ይሄ ሁሉ በደል በደረሰባቸው ጊዜ ደርሰህ ነበርና እነዛ ሙስሊሞች የደረሱበት ሁኔታ ለኛ ገለጻ ብታደርግና የት እንዳሉ በተቆመን ኡስታዝ ጀዛከላህ ኸይረን አዎ ይሄ ጉዳይ በዛን ወቅት የተከሰተው ክስተት ሁሉንም ነው ያስቀየመው ክርስቲያኑንም ፕሮቴስታንቶችን እራሳቸውን አስቀይሟቸው በእጃዙር ሌላውን ሥራ ያሰሩ ሰዎችም እንደዚሁ ከንፈራቸውን ቢመጡም እኛ ደግሞ እነሱንም እናጋቸዋለን ችግር የለውም ለምን እንደሆነ ሁሉንም ያስቀየመው ይሄ አረመኔያዊነት ዝቃጭነት ተግባር ስለሆነ አላዋቂነት ያለበት አስተሳሰበ ውድቀት ያለባቸው የሆኑ ሰዎች የተገበሩት ነገር ስለሆነ ሁሉንም ጠፍቶታል አስጠልቆታል አንድ ሰው ምንም ነገር ሳይወስድብህ ምንም ነገር ሳይልህ ምንም ሳያደርግህ ሳይደርስብህ የምትመታው ሰው እንግዲህ ምን ማለት ነው እነዛ የተመቱ ወንድሞች ደግሞ ከተሻላቸው በኋላ ይሁን ወንድሞቻቸው ጓደኞቻቸው አምሳያዎቻቸው ይህንን በቀል በአስር እጥፉ መመለስ ይችሉ ነበር እንደዚህ አይነቱን አስተሳሰብ ግን መውረስ አልተፈልገም ምክንያቱም ሙስሊሞች ነንኛ ሙስሊም በደመ ነፍስ አይሄድም ሙስሊም የሚጓዘው ለንግግሩ ማስረጃ ለተግባሩም ደግሞ መመሪያ ነው ያለው ስለዚህ በሰዓቱ የሃይነቱ ክስተት ሲከሰት እነዛ ሰዎች እስልምናን ከመጥላት አንፃር እንደሰሩ ተነግሯል የቀበሌው ነው ያከባብ የወረዳው የጸጣ ክፍል የጸጣ ዘርፍ ክፍል ላይ የሚሰሩ የነበሩትም አንድ ግለሰብ ይሄ የሃይማኖት ግጭት ነው ብለው ፈርጀዋል በቃ በዚህ ተለይቶ ታውቋል ማለት ነው አሁን ላይ ያለው ውጤት እንዴት ነው ከተባለ የግጭትን እንደዚህ አይነትን የድብደባ የግድያ የምናምን ተመሳሳይ ጉዳዮችን መንግስት ነው የሚመለከተው የሃይማኖት ድርጅቶች አይመለከታቸውም ግን ነገርህን ምን ታረጋለህ በቀጥታ ቼኑን ጠብቀህ ወደሚመለከተው አካል ታደርሳለህ ማለት ነው በዛቱ በሁለተኛው ዙር ላይ ገለ ጉዳዩን ለማጣራትና ለመከታተል የኢትዮጵያ እስልምና ፌደራል እስልምና ወክሏቸው የመጡ ወንድሞች በቦታው ላይ ሄደው ሁሉንም ጠይቀው የተጎዱትን በቦታው የነበሩትን ሰዎች አካባቢውን ነዋሪዎች የጸጥታ ዘርፍ ኃላፊዎችን የክልል የዞኖቹን ጨምር በመሄድ እስከ ስፍራቸው ድረስ እንደማብራራቸው ነበርኩ ይሄን ክትትል አድርገው መረጃዎችን ሰብስበዋል መጨረሻ ላይ ቃለ ጉባኤ ሁሉ ተይዞ ለፌደራል ጉዳይ ለመንግስት ለፌደራል ጉዳይ ደርሶ አሁን ጥናት እያደረጉ ክትትልም እያደረጉ በደረሳቸው መረጃ መሰረት መውሰድ የሚገባቸው እርምጃ እነሱ ናቸው የሚወስዱት እኛ እሱን ነው የምንጠብቀው አሁን እስከዛ ድረስ ግን ማህበረሰቡን የማረጋጋት ስራ ነው እየሰራን ያለነው አሁን ሻሾጎ ላይ ጀምሳሚሽ ማካባቢ ዲዛይነቱ ነገር እንዳይከሰት ህዝቡን የማረጋጋ የሆነን ትምርት ሰጠናል ባለፈው ወደ 85 የሚሆኑ ደግሞ ወደ እስልምና የገቡ ወገኖችም አሉ። አሁንም እንደዚሁ ወደ ጭንጎ አካባቢና ጥቃቱ የተፈጸመበት ስፍራ ላይ እዛ አካባቢ ላይ ባሉ ቀበሌዎች ማህበረሰቡ ሽማግሌዎችን አረጋውያን ወጣቶችን ጭምር የጨመረ የሰበሰበ የሆነ እስላማዊ የሆነ አስተምህሮት ኢስላም ትዕግስትን ያስተምራል ታቃላችሁ ሰላምን ያስተምራል መቻልን ያስተምራል ወደ ፈጣሪ መመለስን ያስተምራል ያን አይነት ትምህርት በየቶፒኩ ተመርጦ
የተለያዩ ኡስታዞች የተገኙበት ፕሮግራም ላይ ትምርቱ እየተዘጋጀ ነው ያለው ቀን ተይዞ ያን አይነት ፕሮግራም እያካሄድን ነው ያለ ነው ማለት ነው የህግን ጉዳይ ለህግ ጉዳይ ተከታታዮች ነው የሰጠነው የነሱን ውጤትና ምላሽ ደግሞ እየተበጠረ ኡስታዝ ለመጨረሻም አንድ መጠይቀው ሐሳብ ምን አለ በዚህ ባክፍሮ ታይላትና በሙስሊሙ መካከል ያለውን የኢልምና የዳዋ ፕሮግራም ወደፊት በምን አይነት ሁኔታ የዳዋ ፕሮግራም ለማድረግ የተዘጋጀበት ሁኔታ አለ ወይ ሰዎች ወደ አክፍሮ ታይላት እንዳይሄዱ በጣም በዳዋ ፕሮግራም ላይ በጣም መሰራት እንዳለበት ነው እኔ የምታየኝ ያን ነገር በምን አይነት ፕሮግራም ቀርጻችሁ እየተንቀሳቀሳችሁ መሆኑን ለትንሽ ገለጻ ብታደርግልኝ እሺ خير ነው ይሄ ነገር በመጀመሪያ ቦታ ቦታዎችን ቀድሚያ የምንሰጣቸው ቦታዎች ይዘናል እኔም ሆንኩ በዚህ በተመሳሳይ ዳዋ ፕሮግራም ላይ የምንቀሳቀሱ ወንድሞች ማለት ነው ከዛም ውስጥ በዋናነኝነት ትኩረት የተሰጣቸው አካባቢዎች የሀዲያ ዞኖች ናቸው እንዲሁም ደግሞ ወደ ጉራጌ ዞን ጉንችሬ ላይ በተለይ ትኩረት በሰጠ መልኩ ወደ ሻሾጎም አካባቢ ወደ ቦኖሻና ሩሻ በተመሳሳይ ደግሞ ሌሎች ማካበች ኦሮሚያ ክልሎች ላይ በተለያዩ ዞኖች ላይ እንደዚህ አይነት የትምህርት ፕሮግራሞች ያው እየተቀናጁ እንዲካሄዱ ፕሮግራሞች እየወጡ ነው ለዚህ ጉዳይ ደግሞ ዱዓቶች ያስፈልጋሉ ዱዓቶችን በእያሉበት አካባቢ ራሳቸውን ዝግጅት እንዲያደርጉ የሶሻል ሚዲያ ፕሮግራሞችም እንደዛው እንደተጠበቁ እንዲጓዙ እየተደረገ ነው አሁን ይሄን ለማድረግ ደግሞ የሁሉንም የሙስሊሙን ማህበረሰብ እገዛ ያስፈልጋል ለዚህ አይነት ጉዳይ ይሄን አይነት የዳዋ እንቅስቃሴ ለታረክ ስትንቀሳቀስ ምን ያስፈልጋል ትራንስፖርት ያስፈልጋል እንደሌላው ሰው በትራንስፖርት ጓጓዛለው በትል ልታደርግ ያሰብከው ልትሰራው ያሰብከው የዳዋ ፕሮግራም በከፊል ወደኋላ ይጎትታልም ወደኋላም ይሄድባል በትራንስፖርት አገልግሎት ፍጥነት ግን የምታረገው ብዙ ውጤቶችም አሉት ወቅታዊ የሆነ ተደራሽነት ያለውንም ስራ ተሰራለ በራስህም ደግሞ እንደዚሁ ተወስነና የትራንስፖርት ሁኔታው ሲሟሉ እንደውም ብዙ ፕሮግራም ተቀይሳል በአንድ ቀን ውስጥ 3 ወረዳዎችን ሄደህ ፕሮግራም መሸፈን ይችላል ትራንስፖርት ላይ ግን አጠቃቀም ላይ ተጽኖ ካለና ችግሩ ካለ አንድ ወረዳ ላይ እንኳን ለመስራት ተነሳሽነቱ አይኖርህም አንዱ ይሄ ነው ሌላው በጉዟችን ወቅቶች ላይ ለሰለሙ ሰዎች አቅርቦቶች ያስፈልጋሉ እስካሁን ያልተለመዱ አቅርቦቶች አሉ ለምሳሌ ለሰለሙ ሰዎች ለሴቶቹ አልባሳት እንደነ ሺቲ የመሳሰሉ ሰሞኑን ወራቤ አካባቢ ላይ የመሳጅድ ኢማሞች ሆነው እዚሁ አካባቢ እዚሁ ከተማ ላይ ሰልመው ለነበሩ እህቶች እንዲሁም ለወንድሞች ጭምር የአልባሳት ሰላት መስገጃ የሆኑ አልባሳትን እንትን ገዝተው አበርክተውላቸዋል አንዱ ይሄ ነው ሌላው መጽሐፍት ያስፈልጋሉ በዋነኝነት ደግሞ አስተማሪዎች ሰዎችን ጭምር መመደብ ለማስተማር የሚያስፈልጋቸውን ነገር አይቶና አውቆ ለነሱ ደግሞ እንደዚህ እንደ ደሞዝ መክፈልና እንዲያስተምሩ ማድረግ በተለይ ያውን በቅርቡ ለሰለሙ ሻጆጎ አካባቢም ሆነ ሌላ ቦታ ለሰለሙ ሰዎች የአካባቢ ኡስታዞች ተቀጥረውላቸው የስድስት ወር የአመት ስልጠና ሊሰጧቸው ይገባል መባዲል እስላምን ሊያስተምሯቸው ይገባል ከፍሯል ተብሎ የነበሩት ሙስሊሞች የተውሂድ መሰረታ ሐሳብ ካለማወቃቸው የተነሳ ነው ስለዚህ ለእንደነዚህ አይነት የትምርት አይነቶችም ትኩረቱ ተሰጥቶ ለተማሪዎችም እንደዚሁ ለአስተማሪዎችም እንደዚሁ ትኩረት ተሰጥቶ በጊዜና በቦታ ይሄ አይነቱ ነገር መመቻቸት መቻል አለበት ነው ኮዲሁ ከኛ ፕሮግራም ጋር በተያያዘ መልኩ ይሄን ደግሞ በተለይ ባለሀብቶች ሰዎች አላህ በሰጣቸው ሀብት የነገን ጀነት የሚገዙበት አንዱ መንገድ ይሄ ነው አንዱ መንገድ ይሄ ነው ዱዓቶችን መርዳት ዱዓቶችን መደገፍ ከጎናቸው ቆሞ እንደውም ሳይጠይቁ ዱዓቶች ራሳቸው ምን ያስፈልጋል ብለው ጠይቀው ይሄንን ዳዕዋ ሊታደጉት ይገባል ይሄ አይነቱ ሁኔታ ተቀላጥፎና በጥሩ ሁኔታ የተካሄደ ጊዜ ምን ይሆናል ዳዕዋው የበለጠ ውጤታማ ሊሆን ይችላል የሚል ግምታለኝ ማለት ነው አላህ ወራ አሁን አንተ ባልከው ላይ ብዙዎቻችን የተዘናጋነው ነገር አለ በርግጥ በተለይ ወጣቶች በዘመናዊነት እየሰመጥን አብዛኛ ነገሮቻችን እየተበላሹ ነው ከስነ ምግባር አንጻር ጀምሮ ማለት ነው ትውልዱ ደግሞ ከኛ እያየ የሚቀረጸው ነገር አለ እሱን ያው ለሁሉ ሁላችንም የቤት ስራ እንዳለብን ነው በሱናው ለመሄድ ከኔ ጀምሮ
ብዙ ስህተቶች አሉ። እሱን የማስተካከል ስራ ሁላችንም ላይ ግዴታ አለ። በቀጣይ ግን አንተ የምትሰራቸውን ነገሮች እናያለን። ማሻአላ ቆንጆ ነው። ኢቭን አሁን እየተቀረጽንበት ያለነው ካሜራ ወላሂ ስልክ ነው። ከስልክም ደግሞ ይቅርታ አርግልኝ ዝም ብሎ ስልክ እ ይሄ የኛ ድክመት ነው ብዬ ነው ማምነው። እኛ ዛሬ ወራቤ ተገኘ ነው በሌላ ሀጃ ነው በመጨረሻ እናነሳዋለን። እሱ ግን ደግሞ ይሄን የመሰለ ሐሳብ ይሄን የመሰለ ዕውቀትን እያስተላለፈ ያለ ሰው ሙስሊሙን ወደ መስጊድ ግባ ብቻ ሳይሆን ካፊሩን እስልምና እንዲቀበል የማድረግ ጠንካራ ስራ ነው እየሰራ ያለው። ግን የሚጠቀምበት ቪዲዮ ብታዩት በጣም ታዝናላችሁ። ወላሂ ነው የምላችሁ። በእግሩ ነው የሚንቀሳቀሰው። ይሄ ከተማ ነው፣ ምንም ችግር የለም። ባጃጅም አስቁሞ ወደዛው ለዚህ ሊል ይችላል። ግን ዳዋውን ተደራሽ ለማድረግ እንዳልከው ከዚህ በፊት የተደረጉ ነገሮች አሉ። ሁላችንም የምንችለውን አድርገን አላህ እድሜውን ያርዝመው። ለአቡ ሀይደር የተደረገ ነገር አለ። ሙስሊሙ በጣም ብዙ ነገር ማድረግ ይችላል። እኛ ነዋሪነታችን አዲስ አበባ ነው። አዲስ አበባ ውስጥ እኮ ምን ከ60 ከ70% በላይ ሙስሊም ያለበት ሀገር አይደል እንዴ? እያንዳንዳችን እኮ 200-300 ብር ብናዋጣ ወላሂ የፈለገበት ገብቶ ዳዋ ማድረግ የሚችል ጭንቅላት ያለው ሰው። ለምንድን ነው ይሄንን ነገር የማናስበው? እንዴት ይሄንን የመሰለ ሐሳብ የያዘ ሰው በሞባይል ቀረጻ ይደረጋል? የሳውንድ ሲስተሙ ጽዳት ሲኖረው፣ ቪዲዮ ጽዳት ሲኖረው፣ ሁሉ ነገሩ ንጹህ ሲሆን እኮ ተመልካቹም ደስ እያለው ያያል። ብዙ ነገር አለ አይደል እንዴ? ይሄንን ነገር ወላሂ ልናስብበት ይገባል። ለአቡ ሀይደር የተደረገው ነገር ለአቡ ሀይደር አይደለም የተደረገው፣ የተደረገው ለህዝበ ሙስሊሙ እንዲሁም ደግሞ ከህዝበ ሙስሊሙ ውጪ ላለ ክርስቲያን ወይም ደግሞ ሌላ ሃይማኖት ተከታይ ወደ እስልምና የሚመጣበትን መንገድ ለማመቻቸት እሱ ጉልበቱን እውቀቱን ሰውቷል። እኛ ግን ተራ ገንዘባችንን ነው የሰዋነው። ይህንን ነገር በሌሎች ሰዎች ላይ መድገም አለብን። በማሜ ላይም ይሁን ከማሜ ውጪ ላሉት ለማሜ ተሽከርካሪ ብናደርግ ወላሂ ለማሜ አይደለም ያደረግነው፣ ለሱ አይደለም ያደረግነው። ይህንን በጣም ልናስብበት ይገባል። አቡ ሀይደር ላይ የተሳተፍን ሰዎች ኡስታዞች አላችሁ፣ የተለያዩ ኮሚቴ ላይ ተዋቀራችሁ አላችሁ። ይህንን ነገር ልታስቡበት ይገባል፣ ልንደጉመው ይገባል። እና በዚህ ተያይዞ ደግሞ ሌላ ወደ ንጽጽሩ ልግባና አፈወሊ በዚህች ላይ ትንሽ አንድ ነገር ልበል። እሺ፣ መጨረሻ ላይ ያልከው የዚህ የተሽከርካሪ ሁኔታን በተመለከተ ይህ አይነት ፕሮግራም ተጀምሯል ከድር በዛ በኩል ዞር ወይ ይህ አይነቱ ፕሮግራም ተጀምሯል። ኦልሬዲ ጀዛቸውን አላህ በኸይር ይክፈላቸው። ወንድሞች ለዱዓቶች ጥሩ የሆነ እገዛና የሞራል የማቴሪያልም እገዛ እያደረጉ ነው። ያለፈው ቅዳሜ ዕለት ተጀምሮ እስከ ዛሬ ድረስ ባለው ወደ 2 ሚሊዮን ብር ድረስ ንያ ተደርጎ ገቢ ወደ 400 ምናምን አካባቢ ሺህ ብር የደረሰበትን ሁኔታ ላበስራችሁ ፈልጋለሁ። ዛሬም ቅዳሜ ማታ ላይ ቲክቶክ ላይ ተመሳሳይ የሆነ ፕሮግራም አለ፣ የገቢ ማስገኘት ፕሮግራም ማለት ነው። እና ደስ እንዲላችሁ ነው፣ የለም ብላችሁ እንዳታስቡ። ይህ አይነቱ ሁኔታ አለ። አስደሳች የሆነ የሞራል ግንባታ ነው። ሌሎችም በርካቶች የሆኑ ዱዓቶች አሉ፣ ዙሩፍ ያለባቸው የተለያዩ ችግሮች፣ ትራንስፖርት ብቻ ሳይሆን በርካታ ችግሮች ያሉባቸው ብዙ ወንድሞቻችን አሉ። ሁሉንም የሚረዳው አላህ ነው። ከመሆኑም ጋር ግን አላህ ሱብሓነሁ ወተዓላ ወተዓወኑ ዐለል ቢሪ ወተቅዋ ብሏል። አላህን በመፍራትና መልካም በሆነ ነገር ተጋገዙ ተረዳዱ ስላለ በዲናችን ውስጥ ይሄ ደግሞ አጅር የሚያስገኝ ነገር ስለሆነ በዚህ መልኩ ሁሉም ሊሳተፍበት ይችላልም ይገባልም። ይችን ልገልጽ ልፈልግ። ሹክራን። ቀጣዩ ጥያቄ አፉ በለኝና በዛው ሁሉንም እያዋዛን እንሂድ ብዬ ነው። ከእስልምና ውጭ ያሉ ሰዎች ጉዳይ ስለሚያሳስበን ማለት ነው። ብስምላህ ረህማን ረሂም። እቺ ሁለተኛዋ ፓርት ስትሆን በዛሬው ዕለት በስልጤ ዞን ወራቤ ከተማ ላይ
ወደ ልዩ ስፍራውን ልገልጽ ፈልጌ ነው። ወደ አልቾ መውጫ በሪያድ ሆቴልና በፓርክ ሆቴል አካባቢ ነው የምንገኘው። ወንድሞቻችን በአጋጣሚ እኔን ሲያዩኝ መጥተው አንዳንድ ጥያቄዎችንም በዛው እናስተናግድ ብለው ሰላም ቢሉ እንዲዘይሩኝ በመጡበት አጋጣሚ ነው የተገናኘነው ለማለት ነው። ያልጨረስናቸው ጥያቄዎች ካሉ ወደ እነዛ እንገባና እናጠቃልላለን። አጠራርገን ሌላ ፕሮግራም ስላለ ኢንሻአላህ። የተጠየቀ ጥያቄ አለ? አንድ ጥያቄ ነበር። ቢስሚላህ። ያው ሙስሊሞች ስንሰግድ አምስት ወቅት ሰላት ግዴታ እንደሆነብን ይታወቃል። ስንሰግድ ደግሞ ሁላችንም ወደ አንድ አቅጣጫ ነው የምንሰግደው፣ ወደ መካ ማለት ነው፣ ወደ ካዕባ አቅጣጫ። ብዙ ከእስልምና ውጭ ያሉ ሰዎች በዚህ ነገር ግሬታ አላቸው። ከዚህ በፊት የተጠየቀ ጥያቄ ሊሆን ይችላል፣ ግን ደግሞ ይበልጥ ተደራሽ እንዲሆን ስለምንፈልግ ለምን ወደ ካዕባ አቅጣጫ ተቅጣጭተን እንደምንሰግድ ማወቅ የሚፈልጉ የሌላ እምነት ተከታይ ወንድሞች እህቶች ስላሉ አጠር ያለ ምላሽ በዚሁ እናጠቃልለዋለን። እንግዲህ ለዛሬ ማለት ነው። በሌላ ቀን ደግሞ ኢንሻአላህ ወሰፍ እንገናኛለን። የዚህ ቅብላን ጉዳይ በተመለከተ በመጀመሪያ ደረጃ እነሱ ሰላቱን መች ተቀበሉትና ነው ስለ ቅብላ የሚጠይቁት? ቅብላ ከሰላት ጋር የተያያዘ ነው። እኛ ዝም ብለን ሰላት በማንሰግድበት ጊዜ ዝም ብለን ወደ ቅብላ እየዞርን እንኳን አይደለም ቁጭ ብድግ የምንለው፣ ሰላት ውስጥ ስንገባ ነው ወደ ቅብላ ዞረን የምንሰግደው። ስለዚህ የሰላታችን መምሪያ ነው ኢነ አወለ በይትን ውዲዐ ሊናሲ ለለዚ ቢበከተ ሙባረከን ወሁደን ሊልዓለሚን አለ አላህ። ጥንታዊ ቤት አለ እኮ አላህ። የቱን ነው? መካን ነው፣ ሐረምን ካዕባን ማለት ነው። ለለዚ ቢበከተ ሙባረከን፣ እሱም እዛ በካ ላይ ያለው ነው። በተባረከው ስፍራ በካ ማለት የመካ የጥንት ስሟ በካ ነው። የመዲና የድሮ ስሟ የፍሪብ ነው። ስለዚህ ይህን አስመልክቶ ቁርአኑ ላይ የተቀመጠው አያ ቢበከተ ሙባረከን ወሁደን ሊልዓለሚን ለዓለማት ሁሉ መምሪያ ነው ያለው አላህ። ፈወሊ ወጅሀከ ሸጥረል መስጂድል ሐራም የሚለውም የቁርአን አያ እንደተጠበቀ ሆኖ፣ ስለዚህ እኛ ሙስሊሞቹ ስገዱ ብለን እንደታዘዝ ተብለን እንደታዘዝ ነው። ቂብላንም ወደ ካዕባ ዙሩ ተብለን ስለታዘዝን ነው የምንሰግደው። የመጀመሪያው የቂብላ አቅጣጫ ወደ ቤተል መቅዲስ ነበር፣ ወደ ፈለስጢን፣ ወደ ቁድስ መስጂድ ማለት ነው የመጀመሪያው ቂብላ። ከዛ በኋላ ነብዩ አለይሂ ሰላቱ ወሰላም ይመኙም ይለምኑም ነበረ ወዴት ወደ ካዕባ ቂብላቸውን እንዲያደርግላቸው። ከዛ በኋላ አላህ አዘ ወጀል የቁርአን አያ ወረደ፣ ፈለንወልየነከ ቂብለተን ተርዳሃ፣ ወደምትወደው የቂብላ አቅጣጫ እናዞርሃለን አላቸው። ፈወሊ ወጅሀከ ሸጥረል መስጂድል ሐራም፣ ወደ ተከበረው መስጂድል ሐራም። ሐራም ማለት እንግዲህ ወንጀል ምናምን ማለት አለ፣ ክቡር ማለት አዚም፣ ትልቅ ነገር ማለት ነው። ሐራም ማለት በቋንቋም ደረጃ ከሄድም ማለት ነው። ስለዚህ ወደዛ ዞረህ ስገድ ተብለው ታዘዙ። ይህ የቁርአን አያ ሲወርድ ሰላት ላይ ነበሩ እነሱ መዲና ላይ። ያ ስፍራ አሁን ቂብለተይን ተብሎ ይታወቃል። ያ መስጂድ እዛ ወደ ቤተል መቅዲስ ዞሮ እየሰገዱ እያለ ወህዩ ወረደ። ሲወርድ ነብዩ አለይሂ ሰላቱ ወሰላም ሰላት ላይ እንደነበሩ ወደ መካ ቂብላቸውን ዞሩ፣ ሰላት ላይ እያለ። ስለዚህ ያ ስፍራ አሁን ቂብለተይን የሚባለው በሁለት ቂብላ ተሰገደ ለማለት ነው። ሁለት ቂብላ ማለት ነው። ወደ ቤተል መቅዲስ ጀመሩ፣ በካዕባ ጨረሱ ሰላቱ። አላህ አዘ ወጀል ይህን ጉዳይ ደው ምን ይላል? ምን ያህል በመልእክተኛው ላይ መከተልንና እርግጠኛ የሆነ እምነት እንዳላቸው ለማረጋገጥ ነው፣ እነሱን ለመፈተን ይህን አያ ያወረድኩት አለ። አብረው ዞሩ ሰሃቦች። ለምን? ነቢዩን በእርግጠኝነት ይከተሉ ስለነበሩ አብረው ዞሩ። ሌሎችም ደግሞ ሌላ ቦታ ሆነው ይህን ያልሰሙ የነበሩ ሰዎች ሲሰግዱ የነበሩ ሰዎች ጋር የሰገዱ ሰዎች እዚህ ጨርሰው ከነቢዩ ጋር ሰግደው ጨርሰው ሲሄዱ ምን አደረጉ? ምን አደረጉ? በዚህ ጊዜ ቂብላ ተቀይሯል አሏቸው። ሌላ ቦታ ይሰግዱ የነበሩ ሰዎችን አዩና እናንተ ቂብላ ተቀይሯል፣ ወደ ካዕባ ዞሯል፣ ስለዚህ ወደ ካዕባ ዞራችሁ ስገዱ ብለው ነገሯቸው። እነኛም በእርግጠኝነት እነዚህ ወንድሞቻቸው አማኞች ስለሆኑ ወደ ካዕባ ዞረው ሰገዱ። ይሄ አላህ ሱብሓነሁ ወተዓላ ለኛ ያዘዘን ብቻ ሳይሆን የሰጠንም ጸጋ ጭምር ነው። የዓለምን ሙስሊም አንድ ያደረገ ነው ቂብላ ማለት። ለዓለም ሙስሊሞች አንድነት ልዩ መገለጫም ጭምር ነው። ሐጃችን፣ ሰላታችን፣ ዘካው፣ ጾሙ፣ ብርል ዋሊደይን፣ አልጂሃዱ ፊ ሰቢልላህ፣ አዳዕወቱ ኢለላህ፣ አዛኑ፣ ሁሉም ኢስላማዊ ተግባራት በአጠቃላይ ምንድነው ማለት ነው በዚህ ላይ
ሙስሊሞችን አንድ የሚያደርግ ዓለም እስላምን ያስተሳሰረ የሆነ ተግባር ነው ያንዳንዱ በእስልምና ላይ የሚተገበር ተግባር ማለቴ ነው ክርስቲያን ወገኖች የሚጠይቁት ያው ዝም ብሎ ጥያቄ ነው ይሄንን ቀድሞም ጠይቀዋል ቀድሞ ሙስሊኮች ጠይቀዋል እንዴ ምን ብሎ ምን ብሎ መልስ ሰጣቸው አላህ ምንድነው ሳይቆሉ ሱፋሃኡ ሚነ الناس ما والله عن قبلتهم التي كانوا عليها እነኛ ጅሎቹ ቂሎቹ አለና አላህ በቁርአን ገለጻቸው ምን አለ እነኛ ቂሎቹ ሰዎች መልክተኛውንና ተከታዮቹን ከመጀመሪያው የስግደት አቅጣጫ ምን አዞራቸው ወደ መካ ብለው ይጠይቃሉ አለ አላህ ኡስታዝ በዚህ ጊዜ ሳይቆሉ ሱፋሃኡ ሚነ الناس ما والله عن قبلتهم التي كانوا عليها قل لله المشرق والمغرب يهدي من يشاء الى صراط مستقيم شرقም غربም مشرقም مغربም ማለት ነው ሰሜኑም ደቡቡም ያአላህ አቅጣጫ ነው አላህ ያሻውን የፈለገውን ወደ ቀጥተኛው መንገድ ይመራል አለ ይህ ማለት የሱ ፍላጎት ስለሆነ እሱ ባዘዘን መሰረት መስገዳችን ያአላህን ፍላጎቶች ተግባራዊ ያደረግነ ነው ተዛዛትን እየፈጸምን ነው ያሻውን ሰው ነው አላህ ወደ እስላም የሚመራው ይሄ ወደ ቀጥተኛው መንገድ የመመራት ምንድነው አንዱ ያምልኮ ተግባር ነው ማለት ነው እኛ ምን ሰግደው ለካባር አለ አናዶች እንደምን ይላሉ ወደ ሰሜን ዞራችሁ ለምን እንደምትሰግዱት ይሉናል እኛ ወደ ሰሜን ከዞርን ሰሜናውያን ወዴት ነው ዞሮ የሚሰግዱት እሺ ይሄን ጥያቄ ከራሱ በራሳቸው ላይ ነው ተመልሶ ግጭትን የሚፈጥረው ካባ ሄዳችሁ ከሆነ ምናልባት አይታችሁ ሊሆን ይችላል ሐረም የገባ ሰው ሐረም ውስጥ ሲሰግድ ታንድ አቅጣጫ ብቻ ነው ወደ ካባ የሚዞረው ዙሪያውን ወደ ካባ ዞረህ ነው የምትሰግደው ይሄን በቴሌቪዥንም እየታየ ነው ሁሉም ያውቀዋል እኮ ስለዚህ ወደ ሰሜን አይደለም ዞረን ነው የምንሰግደው ወደ ምዕራብም ወደ ምስራቅም ለይተን አንሰግደው ይልቁኑ ቂብላ ባልታወቀበት አካባቢ ምንድነው የሚሆነው ከተባለ አንተ ያካባቢው ሰዎች ተጠይቃለ የሚሰግዱ ሰዎችን ተጠይቃለ ዳይሬክሽን ወዴት ነው የምትሰግዱት እዚህ አካባቢ ሊባል ይቻላል በዛም አጋጣሚ መረጃ ይገኛል ሌላ ደግሞ ሰው የሌለበት ሜዳ ላይ ልትሰግድ ሳላደርሷል ሰግዳለሁ ብለህ መኪናን አቆመ ወርደ እየሰገድክ ልትሰግድ ከፈለክ ጭራሽ አድራሽ አቅጣጫ ማታውቅ ከሆነ አንተ ራስህ ይሆናል ብለህ ወደ አሰብከው አቅጣጫ መስገድ ትችላለህ አላህ Subhanahu Wa Ta'ala በቁርአን ያስቀመጠው ይሄን ማለት ነው አሁን ላይ ደግሞ የዘመናዊ ቴክኖሎጂው አገልግሎት 95% ማለት ይችላል ወኔ በራሴ ለእስላማዊ አገልግሎት እጁን ሰጥቷል የቴክኖሎጂ አገልግሎት በአብላጫው በከፍተኛ አብላጫ ለእስላም ግልጋሎት ነው የዋለው አሁን የስግደት አቅጣጫን ከዚሁ ከራሱ ከሞባይሉ ማየት እንችላለን አሁን እዚህ ጋር አደን ተቀብላ ቢጠፋብን አውጥተህ ታስቀምጣለህ ዳይሬክሽኑን ቀጥታ ዞሮ ያመጣልሃል ወደዚህ ዞሮ ስገድ ነው ብሎ ይነግራል በዛ መልኩ ትሰግዳለህ የሰላ ሰዓት በእንቅልፍ ምክንያት አለፈኝ እንዳትል ዛሬ እንትን ትላል ምንድነው ይሄ ሰዓት አላርም ትሞላል ወይ ደግሞ ባዛን ትሞላል ሆኖ ነገር ብቻ ካንተ ጋራ እስልምናው መኖሩ ነው ዋናው ወሳኙና ተፈላጊው ጉዳይ ይሄ ነው የቂብላ ጉዳይ ባጭሩ ይሄን ይመስላል አላሁ አክበር በዚሁና ተቀምጣ ጊዜና ሰዓትን ጨርሰተ ለኛ ለጠየቅናቸው ጥያቄዎች ምላሽ በመስጠት ከልብ በአላህ ስም እናመሰግናለን ማለት ነው ባረከላሁ ጀዛኩሙላሁ ኸይር እኔም ጀዛኩሙላሁ ኸይር ላለው ይሄን መልእክት የምትመለከቱ ወንድሞቻችን በዩቲዩብ እንዲሁም በቲክቶክ ቤቶቻችን ላይ በመንለቅበት አጋጣሚ ኮሜንቶች በብዙ ተሚለቀቁ አሉ የተለያዩ ኮሜንቶች አሉ እዛ ኮሜንት ላይ ለታስተላልፉ የምፈልገው ነገር ቢኖር ምንድነው አንዱ ለአንዱ ሊያስተላልፍ ይችላል ይሄንንም ደግሞ ቪዲዮ ሼር እንድታደርጉት ኮዲው መልእክቴን ያስተላልፍ እነዚህ ወንድሞች የዲን አልኢስላም ጉዳይ ነው እዚች ቦታ ላይ ቆመን እንድናወራ ያደረጋቸው እና አላየኋቸውም ኢቭን ካሁን በፊት እንደዚህ በአካል ተገናኝተን እንንጃ የተዋወቅንበትን ሰዓት አላስታውስም በሚዲያ መሰለኛ ያያችሁ በተለይ አሁን የሀዲያ ዞኑን አካባቢ እንቅስቃሴ ነው በደንብ በመከታተል በዛ አጋጣሚ ነው እንግዲህ መጥተው ካለሁበት ስፍራ በሰላም ብለውኝ የተገናኘንበት ማለት ነው ኮሜንት ላይ ስታስተላልፉ ትምህርት ሰጪ የሆኑ መልእክቶችን ለማስተላለፍ ጥረት አድርጉ ሁላችሁም የብዙዎቻችሁ ደግሞ ኮሜንት እጅግ በጣም አስደሳች ነው እኔ ሁሌ የምደሰትበት ነው ዱዓ የተሞላበት ነው በጣም የሚጥሙ ዱዓዎች እዛ ላይ ይታያሉ አላህ ይጠብቀህ የሚል اللهم آمين ነው ማለት በዚህ ዱዓ ደግሞ እርግጠኛ ነኝ ወንድሞችና እህቶች ለሚያደርጉልን ዱዓ አላህ Subhanahu Wa Ta'ala በአጸፋ በተመሳሳይ ለሁሉም አላህ ያድርግላችሁ እንላለን እናንተ ወንድሞቻችን ዘኩም ባኸር ወባረከ ፊኩም
والسلام عليكم ورحمة الله وبركاته. جزاكم الله خيرا. السلام عليكم ورحمة الله. Thank you.